ሰላም እንዴት ናችሁ? በዛሬ ቲዩቶሪያላችን ስለ ኮመን አዮን ኢፌክት አብረን እንማራለን። እንዲሁም ኤክሰርሳይዝ 1.9 አብረን እንሰራለን። ቀጥታ ወደ ቲዩቶሪያሉ። the common ion effect ኮመን አዮን ኢፌክት ማለት በሪአክሽን ኢኩሊብሪየም ላይ ፓርቲሲፔት በሚያደርግ አዮን በመጨመሩ ምክንያት ኢኩሊብሪየሙ ሽፍት ሲያደርግ ማለት ነው። ኮመን አዮን ኢፌክት የሚከሰተው ኢኩሊብሪየም ሚክስቸራችን ወይንም ኢኩሊብሪየም ሪአክሽናችን ላይ የነበረው አዮን ሲጨምር ማለት ነው። ዊክ አሲድ ቢኖረን ዊክ አሲድ ለምሳሌ አሲቲክ አሲድ እዚህ ላይ ስትሮንግ አሲድ ብንጨምር ላይክ ሃይድሮክሎሪክ አሲድ፣ ናይትሪክ አሲድ፣ ሰልፈሪክ አሲድ ወይንም ሶሉብል ሳልቶፊክ አሲድ ብንጨምር ለምሳሌ ሶዲየም አሲቴት የሪአክሽናችን ኢኩሊብሪየም ሽፍት ያደርጋል በኮመን አዮን ኢፌክት ማለት ነው። ይሄንን ዲቴል በሆነ መልኩ እናየዋለን እንዴት ኢኩሊብሪየሙን ሽፍት እንደሚያደርግ። ይሄ ማለት ለምሳሌ አሲቲክ አሲድን ስናይ አሲቲክ አሲድ ዲዞልቭ ሲሆን በውሃ ውስጥ አሲቴት አዮንንና ሃይድሮኒየም አዮንን ፎርም ያደርጋል። እዚህ ላይ ስትሮንግ አሲድ ብንጨምር HCl ለምሳሌ ብንጨምር HCl ስትሮንግ አሲድ ነው። ዲዞልቭ ሲሆን ፕሮቫይድ የሚያደርገው ሃይድሮኒየም አዮንን ነው ወይንም ሪሊዝ የሚያደርገው ሃይድሮኒየም አዮንን ነው። ይሄ ሃይድሮኒየም አዮን ደግሞ አሲቲክ አሲድ አዮናይዝ ሲሆን ፎርም የሚያደርገው ፕሮዳክት ነው። በራይት ሳይድ ነው የሚገኘው። ስለዚህ ሃይድሮክሎሪክ አሲድን ስንጨምር በአሲቲክ አሲድ ፎርም የሆነውን የሃይድሮኒየምን አዮን ኮንሰንትሬሽን ይጨምሯል ማለት ነው። ኮንሰንትሬሽን ኦፍ ሃይድሮኒየም አዮን ሲጨምር ፕሮዳክት ላይ በሊቻትራል ፕሪንሲፕል ሪአክሽኑ ሽፍት ማድረግ ይጀምራል ወደ ሌፍት ማለት ነው። በኮመን አዮን ኢፌክት ማለት ነው። በዚህ ምክንያት አዮናይዜሽን ኦፍ አሲቲክ አሲድ ዲክሪዝ ማድረግ ይጀምራል ማለት ነው በተጨመረው ስትሮንግ አሲድ ምክንያት። ዊክ አሲዶች ሪሊዝ የሚያደርጉት ሃይድሮኒየም አዮን ስላለ ስትሮንግ አሲድን ስንጨምርበት ሌላ አዲሽናል ሃይድሮኒየም አዮን ስላለ የሃይድሮኒየም አማውንቱን ወይንም ኮንሰንትሬሽኑን ይጨምሯል። የሪአክሽናችን ኢኩሊብሪየም ሽፍት ያደርጋል ማለት ነው ቱ ዘ ሌፍት ሳይድ። ይሄ ኢፌክት ኮመን አዮን ኢፌክት ይባላል ማለት ነው። በተመሳሳይ መልኩ ዊክ አሲዶች ላይ የዊክ አሲድን ሳልት ብንጨምርበት እዚህ ጋር አሲቲክ አሲድ ስለሆነ አሲቲክ አሲድ ዲዞልቭ ሲሆን አሲቴትን አዮንና ሃይድሮኒየም አዮንን ፎርም አድርጓል። አሲቲክ አሲድ ስለሆነ የአሲቲክ አሲዱን ሳልት ሶዲየም አሲቴት ብንጨምር ሶዲየም አሲቴት ስትሮንግ ኤሌክትሮላይት ነው። ስትሮንግ ኤሌክትሮላይቶች ደግሞ ኮምፕሊትሊ ነው ዲሶሴት የሚሆኑት። ሶዲየም አሲቴት ዲሶሴት ሲሆን አሲቴት አዮንና ሶዲየም አዮንን ፎርም ያደርጋል። እዚህ ጋር መጀመሪያ ላይ ፎርም የሆነ የአሲቴት አዮን ኮንሰንትሬሽን አለ። ከዊክ አሲዱ ሳልት የመጣ ሌላ አሲቴት አዮን አለ። ከሶዲየም አሲቴት የመጣ ስለዚህ በሶሉሽናችን ውስጥ ያለውን የአሲቴት አዮን ይጨምረዋል ማለት ነው። በሶሉሽናችን ውስጥ ያለውን የአሲቴት አዮን ሲጨምረው የሪአክሽናችን ኢኩሊብሪየም ሽፍት ማድረግ ይጀምራል ወደ ሌፍት ሳይድ ማለት ነው ወይንም ወደ ሪአክታንት ሳይድ። ብዙ አማውንት ኦፍ አሲቲክ አሲድ ፎርም ለማድረግ ማለት ነው። አዮናይዜሽን ኦፍ አሲቲክ አሲዱ ይቀንሳል ማለት ነው።
ይሄም አሁን የኮመን አዮን ኢፌክት ምክንያት መጀመሪያ ሪአክሽን ላይ ፎርም የሆነ አሲቴት አዮን አለ። ሶዲየም አሲቴቱንም ስንጨምር ፎርም የሚሆን የአሲቴት አዮን አለ። በኮመን አዮኑ ኢፌክት ምክንያት ኢኩሊብሪየማችን ሽፍት ያደርጋል ቱ ዘ ሌፍት ማለት ነው። ዊክ ቤዝንም ስናይ እንደዚሁ ነው። ዊክ ቤዞች ለምሳሌ አሞኒያን ስናይ ስትሮንግ ቤዝ ብንጨምርበት ስትሮንግ ቤዝ ላይክ ሶዲየም ሃይድሮክሳይድ፣ ፖታሺየም ሃይድሮክሳይድ፣ ካልሺየም ሃይድሮክሳይድ ብንጨምርበት ወይ ሶሊብል ሳልት ኦፍ ዊክ ቤዝ ለምሳሌ አሞኒየም ክሎራይድ፣ አሞኒየም ናይትሬት ብንጨምርበት አሁንም ኢኩሊብሪየማችን ሽፍት ያደርጋል። ይህንን በምሳሌ ስናይ አሞኒያ ዲዞልቭ ሲሆን በወተር አሞኒየም አዮን እና ሃይድሮክሳይድ አዮንን ፎርም ያደርጋል። እዚሁ ሶሉሽናችን ውስጥ ስትሮንግ ቤዝ ለምሳሌ ሶዲየም ሃይድሮክሳይድ አድ ብናደርግ ሃይድሮክሳይድ አዮን አድድ እያደረግን ነው ማለት ነው። ሃይድሮክሳይዱ አዮን ስንጨምር የተጨመረው ፕሮዳክት ላይ ነው። ፕሮዳክታችን ኮንሰንትሬሽን ይጨምራል። የፕሮዳክታችን ኮንሰንትሬሽን ጨመረ ማለት ኢኩሊብሪየማችን ሽፍት ያደርጋል ማለት ነው። አዮናይዜሽን ኦፍ አሞኒያን ዲክሪዝ ያደርገዋል ማለት ነው። ወይንም ደግሞ አሞኒያ ላይ ዊክ ሳልቶችን ብንጨምር ለምሳሌ አሞኒየም ክሎራይድ ዲዞልቭ ሲሆን አሞኒየምን እና ክሎራይድ አዮንን ነው ፎርም የሚያደርገው። እዚህ ጋር በፊት ላይ ሪአክሽናችን ላይ ኮንሰንትሬሽን ኦፍ አሞኒየም አዮን ነበር። አሞኒየም ክሎራይድን ሶሉሽናችን ውስጥ ስንጨምር አሞኒየም አዮንን ጨመርን ማለት ነው። አሞኒየም አዮን የሚጨምረው በፕሮዳክት ላይ ነው። የፕሮዳክታችን ኮንሰንትሬሽን ጨመረ ማለት ደግሞ አሁንም ኢኩሊብሪየማችንን ሽፍት ያደርገዋል ማለት ነው ወደ ሌፍት። ኤክሰርሳይዝ 1.9 የመጀመሪያ ጥያቄ ካልኩሌት ዘ pH of a solution containing 0.2 molarity acetic acid and 0.3 molarity sodium acetate. given concentration of acetic acid ተሰጥቶናል 0.2 ሞላሪቲ ነው። concentration of sodium acetate ወይንም concentration of አሲቴት አዮን ተሰጥቶናል 0.3 ሞላሪቲ ነው። required pH ሶሉሽን ይሄ ነው ሪአክሽናችን። አሲቲክ አሲድ ዲሶሴት ሲሆን አሲቴት አዮን እና ሃይድሮኒየም አዮን ፎርም ያደርጋል። ዊክ አሲዶች ሙሉ ለሙሉ ዲሶሴት ስለማይሆኑ ፓርሻሊ ስለሆነ ዲሶሴት የሚሆኑት ኢኩሊብሪየም ላይ ያላቸውን ኮንሰንትሬሽን እንፈልግና በሱ ነው ኮንሰንትሬሽን ኦፍ ሃይድሮኒየም አዮንን ምን ያህል ፎርም እንዳደረጉ የምናውቀው። አሲቲክ አሲድ ኢኒሻል ኮንሰንትሬሽን 0.2 ነው። 0.3 ሞላሪቲ አሲቴት አዮን ስለሆነ አድ የተደረገው። ስለዚህ እዚህ ጋር ኢኒሻል ኮንሰንትሬሽን ኦፍ አሲቴት አዮን አለን ማለት ነው 0.3 ሞላሪቲ። ኮንሰንትሬሽን ኦፍ ሃይድሮኒየም አዮን ግን ምንም የለንም 0 ነው ኢኒሻል ኮንሰንትሬሽን። ቼንጃችን ማለት አሲቲክ አሲድ ዲሶሴት እየሆነ ሲመጣ ፓርሻሊ ስለሆነ ዲሶሴት የሚሆነው በሆነ ኤክስ አማውንት ዲሶሴት እየሆነ እየቀነሰ ሲመጣ ያለን የአሲቴት አዮን እና የሃይድሮኒየም አዮን ደግሞ በዛው አማውንት በኤክስ አማውንት እየጨመረ ይመጣል። ኢኩሊብሪየም ኮንሰንትሬሽን ኢኒሻል ኮንሰንትሬሽን ሲደመር ቼንጃችን ነው የሚሆነው። የአሲቲክ አሲድ 0.2 ሲቀነስ ኤክስ ነው የሚሆነው። የአሲቴት አዮኑ
0.3 ሲደመር ኤክስ ነው የሚሆነው። የሃይድሮኒየም አዮኑ 0 ሲደመር ኤክስ ነው፣ ያው ኤክስ ነው ማለት ነው የሚሆነው። ኢኩሊብሪየም ኮንሰንትሬሽናችንን ካገኘ የአሲድ ዲሶሲዬሽን ኮንስታንት ፎርሙላው ይሄ ነው። ቁጥሩን ሰብስቲቲዩት ስናደርግ አሲዳችን አሲቲክ አሲድ ስለሆነ ከኤ ቫልዩ 1.8 ሲባዛ 10⁻⁵ ነው። ኢኩሊብሪየም ላይ ያለ የአሲቴት አዮን ኮንሰንትሬሽን 0.3 ሲደመር ኤክስ ነው። ኢኩሊብሪየም ላይ ያለ የሃይድሮኒየም አዮን ኮንሰንትሬሽን ኤክስ ነው። ኢኩሊብሪየም ላይ ያለ የአሲቲክ አሲድ ኮንሰንትሬሽን 0.2 ሲቀነስ ኤክስ ነው። ዲሶሴት የሆነው ዊክ አሲድ ስለሆነ በዚህ ምክንያት 0.3 ሲደመር ኤክስን 0.3 ብለን አፕሮክሲሜት አድርገን መውሰድ እንችላለን። ስሞል አማውንት ስለሆነ ቼንጃችን 0.2 ሲቀነስ ኤክስንም በተመሳሳይ መልኩ 0.2 ብለን ብንወስድ 1.8 ሲባዛ 10⁻⁵ እኩል ይሆናል 0.3 ሲባዛ በኤክስ ሲካፈል 0.2። የምንፈልገው ኤክስን ስለሆነ 1.8 ሲባዛ 10⁻⁵ ሲካፈል ለ1 አድርገን ክሪስ ክሮስ ብናደርገው 0.2 ሲባዛ 1.8 ሲባዛ 10⁻⁵ እኩል ይሆናል 0.3 ሲባዛ ኤክስ ይሆናል። የምንፈልገው ኤክስን ስለሆነ ሲካፈል 0.3 ሲካፈል 0.3 በሁለቱም ሳይድ ብናደርግ 0.3 በ0.3 ይጠፋል። 0.2 ሲባዛ በ1.8 ሲባዛ 10⁻⁵ ሲካፈል 0.3 1.2 ታይምስ 10⁻⁵ ይመጣል። ኤክስ ማለት 1.2 ሲባዛ 10⁻⁵ ነው ማለት ነው ሞላሪቲ። ይሄ ኤክስ ማለት ደግሞ ኢኩሊብሪየም ላይ ያለ የሃይድሮኒየም አዮን ኮንሰንትሬሽን ነው። እዚህ ኮንሰንትሬሽን ኦፍ ሃይድሮኒየም አዮን 1.2 ሲባዛ 10⁻⁵ ነው። ካልኩሌት አድርጉት የተባልነው ፒኤች ነው። ፒኤችን ደግሞ ካልኩሌት የምናደርገው ከኮንሰንትሬሽን ኦፍ ሃይድሮኒየም አዮን ነው። ፒኤች ማለት ኔጌቲቭ ሎጋሪዝም ኦፍ ኮንሰንትሬሽን ኦፍ ሃይድሮኒየም አዮን እናደርጋለን። ኮንሰንትሬሽን ኦፍ ሃይድሮኒየም አዮን አሁን ያገኘነው ነው 1.2 ሲባዛ 10⁻⁵ እሱ ሰብስቲቲዩት ስናደርገው እና ካልኩሌትስ ብናደርገው ፒኤቹ የሚሆነው 4.92 ይመጣል ማለት ነው። ስለዚህ የዚህ ሶሉሽናችን ፒኤቹ 4.92 ነው ማለት ነው። ሁለተኛ what would be the pH of a 0.2 molarity acetic acid solution if no salt were present? መጀመሪያው ኢኩዌሽን ላይ ሳልት ነበረበት 0.2 ሞላሪቲ አሲቲክ አሲድ እና 0.3 ሞላሪቲ አሲቴት አዮን ነበረ። እዚህ ጋር ደግሞ ሳልቱ ባይኖር አሲዱ ብቻ ቢኖር ያለው የፒኤች ቫልዩ ምን ያህል ነው? ጊቭን ኮንሰንትሬሽን ኦፍ አሲቲክ አሲድ ተሰጥቶናል 0.2 ሞላሪቲ ነው። ኬኤው ጊቭን ነው 1.8 ሲባዛ 10⁻⁵ required pH ሪአክሽኑ ይሄንን የሚመስለው ኢኒሻል ኮንሰንትሬሽን የአሲቲክ አሲድ አለን 0.2 ሞላሪቲ ነው። አሲቴት አዮን እና ሃይድሮኒየም አዮን ኢኒሻል ኮንሰንትሬሽናቸው 0 ነው። ቼንጁ አሲቲክ አሲዱ ኔጌቲቭ ኤክስ ነው። የአሲቴት አዮን እና የሃይድሮኒየም አዮኑ ፖዚቲቭ ኤክስ ነው የሚሆነው። ኢኩሊብሪየም ኮንሰንትሬሽን ማለት ኢኒሻል ኮንሰንትሬሽን ሲደመር ቼንጅ ነው የሚሆነው። ኢኩሊብሪየም ኮንሰንትሬሽን የአሲቲክ አሲድ 0.2 ሲቀነስ ኤክስ ነው የሚሆነው። ኢኩሊብሪየም ኮንሰንትሬሽን የአሲቴት አዮኑ እና የሃይድሮኒየም አዮኑ ኤክስ ነው የሚሆነው። አሲድ ዲሶሲዬሽን ኮንስታንት ኬኤ እኩል ይሆናል ኢኩሊብሪየም ኮንሰንትሬሽን ኦፍ አሲቴት አዮን ታይምስ ኢኩሊብሪየም ኮንሰንትሬሽን ኦፍ ሃይድሮኒየም አዮን ሲካፈል ለ
ኢኩሊብሪየም ኮንሰንትሬሽን ኦፍ አሲቲክ አሲድ ነው የሚሆነው። ኢኩሊብሪየም ላይ ያለ ኮንሰንትሬሽን አለን። እሱን ብናስገባ ኤ ማለት ኤክስ ስኩዌር ሲካፈል 0.2 ሲቀነስ ኤክስ ነው የሚሆነው። ይሄንን አፕሮክሲሜት ብናደርገው ከኤ እኩል ይሆናል ኤክስ ስኩዌር ሲካፈል 0.2 ነው የሚሆነው። የምንፈልገው ኤክስ ነው። ከኤ ኦቨር 1 አድርገን ክሪስ ክሮስ ብናደርገው ኤክስ ስኩዌር እኩል ይሆናል ከኤ ታይምስ 0.2 ይሆናል። ከኤን ቫልዩን ብናስገባ 1.8 ሲባዛ 10⁻⁵ ኤክስ ስኩዌር እኩል ይሆናል 1.8 ሲባዛ 10⁻⁵ ታይምስ 0.2 ይሆናል። ይሄን ካልኩሌት ስናደርገው ኤክስ ስኩዌር 3.6 ሲባዛ 10⁻⁻6 ይሆናል። ኤክስ ማለት ስኩዌር ሩት ኦፍ 3.6 ሲባዛ 10⁻⁻6 ይመጣል። ይሄንን ከስኩዌር ሩት ስናወጣው ኤክስ 1.9 ሲባዛ 10⁻⁻3 ይመጣል። ኮንሰንትሬሽን ኦፍ ሃይድሮኒየም አዮኑ 1.9 ሲባዛ 10⁻⁻3 ነው የሚሆነው ማለት ነው። ፒኤች ማለት ኔጌቲቭ ሎጋሪዝም ኦፍ ሃይድሮኒየም አዮን ኮንሰንትሬሽን ነው። ይሄ እኩል ይሆናል ኔጌቲቭ ሎጋሪዝም ኦፍ 1.9 ታይምስ 10⁻⁻3 ይመጣል። ሶልቭ ስናደርገው ይሄንን ፒኤቹ 2.72 ይመጣል።